الحمد لله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أيها الإخوة الكرام والأخوات الكريمات السلام عليكم ورحمة الله وبركاته فأهلا وسهلا ومرحبا بكم إلى درسنا المعتاد اليومي من كتاب الأربعين النووية درسنا اليوم أيها الإخوة والأخوات الحديث الخامس والثلاثون الحديث الخامس والثلاثون زار منا وإن شاء الله تعالى سلاصة مستنى حديث هنا رأسهم أخوة الإسلام وحقوق المسلم يا إسلام دمما ما كنت በምን መልኩ ሊጠናከር ይችላል በምን መልኩ ማክበርና አንድነት መፍጠር ይቻላል የአንድን ግለሰብ ሙስሊምስ መብት ምን ቢደረግ ሊጠበቅለት ይችላል ምንስ ስናደርግ ነው የአንድን ሙስሊም ወንድም የአንድን ሙስሊም እህታችንን መብት ልንጥስ የምንችለው የሚለውን ነገር የሚዲያስስና የሚቃኝ ሀዲስ ይሆናል የዛሬው ደርሳችን ማለት ነው حقيقة تانية درس، ودرس بعينة بيزة لأيتي على نو مكنياتهم تجباج إيا نور نو يعلو النقر يمي جاسسنا يمي كأن كما هونو أنصار مالتنا طيب آه عن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم لا تحاسدوا ولا تناجشوا ولا تباغضوا ولا تدابروا ولا يبع بعضكم على بيع بعض وكونوا عباد الله اخوانا المسلم اخو المسلم لا يظلمه ولا يكذبه ولا يحقره وفي روايه لا يظلمه ولا يكذبه ولا يحقره التقوى هاهنا هنا التقوى ها هنا التقوى ها هنا ويشير الى صدره صلى الله عليه وسلم ثلاث مرات بحسب امرئ بحسب امرئ بحسب امرئ من الشر ان يحقر اخاه المسلم كل المسلم على المسلم حرام دمه وماله وعرضه رواه مسلم አቡ ሁረይራ አብዱራህማን እብኑ ሶክር ይባላል ስማቸው የመናዊ ናቸው ሰባተኛው ዓመተ ሂጅራ ላይ እየሰለሙ ናቸው ከነቢዩ ለ ሰላት ወሰላም ጋር ሶስት ዓመታት ቆይተዋል በሦስት ዓመታት ቆይታቸው ግን ሀያ ዓመት የተቀመጠ ሰው የማይዘግበውን ሐዲስ ዘግበውልን ይገኛሉ ማለት ነው በሦስት ዓመት ውስጥ እኛ ቁርአን ቀርተ የማናኸትምበት ሰዓት ይመስላል እናሳቸው ምን ይላሉ ቃለ ረሱሉላሂ ላህ አለይህ ወሰለም የአላህ ስብንሁ ወተላ መልእክተኛ እንዲህ የሚቀጥለውን ተናግረዋል ይሉናል ምንድነ የተናገሩት ላተሓሰዱ አትመቀኛኙ አንዱ አንዱን መመቅኘት የለበትም ወላ ተናጀሹ አንድ ሰው በአንድ ሰው ገበያ ላይ ተጨምሮ ማስበላት የለበትም ተናጁሽ ማለት ዋጋን ማናርና ሁን ብሎ ማስበላት ይሉታል ወይም ማስቦጨቅ ይሉታል ይ አትጠላሉ በማሀከላችሁ ጠብን አትፍጠሩ ወላተዳበሩ ጀርባ አትዟዟሩ ለመላው ሙስሊም ህብረተሰብ የሰጡት ማህበራዊ አኗኗር ባህሪን ሲገልጹ አትመቀኛኙ አንዱ አንዱን በገባይ ላይ አስበላው አትጣሉ ጀርባ አትዟዟሩ ወላ የቢዕ ባዕዱ ኩም አላ ከፊላችሁ በከፊሉ ሽያጭ ላይ አይሽጣሉ እኔ ለአንድ ሰው ልሸጥ ተነስቸ ከሆነ ና የእኔን ጊዜ ኔ ልሽጥልህ ብሎ ሌላው ማጭ በርበር የለበትም ምክንያቱም ከምቀኝነትና ራስን ከማብለጥ የሚመነጭ ስለሆነ ወኩኑ ዒባድ ላህ የአላህ ባሮች ብቻ ሁኑ አሉ ወኩኑ ሁኑ ዒባድ የአላህ ባሮች ሁኑ ኢኽዋና የአላህ ባሮች ስትሆኑ ደግሞ ወንድማማችነት የተላበሰ ባርነት ማለት ነው ሁላችሁም ወንድማማችነት ፍቅራችሁ የነገሰና የተግባባችሁ ሁናችሁ የአላህ ባሮች ሁኑ እርስ በርሱ የሚጋጭ የሚቃረን የማይግባባ የአንድ ሰው ልጅ ቢሆን ምን ዋጋ አለው? እንኳን የአላህ ባሪያ ስለዚህ የአላህ ባሪያ ሁኑ ማለት እስሁን የአላህ ባሪያ አይደላችሁም ማለት እንዳይመስለን ትክክለኛ ልጅ ሲሆን ከሌ ትክክለኛ ሰው ሁን ስ ይባላል ምን ማለት ነው እስካሁን ሰው አልነበረም ሰው ነው ግን ይጎልሃል ነው ስለሚጎልህ ጉለትን አሟላ አስተካክል ነው አሁንም ነቢዩ ለ ላት ወሰላም ወኮኑ ዒባድ ማለታቸው የአላህ ባሮች አይደላችሁም ማለት እንኳን ሙስሊሞች አይደለም ከሃዲያን የአላህ ባሮች ናቸው ወደዱም ጠሉ ነገር ግን ትክክለኛ የአላህ ባሪያ ለመሆን ሸርዕዩን አላህ ያዘዘውን ነገር ስንፈጽም ብቻ ነው አልሙስሊም አሉ አንድ ሙስሊም ነኛ ለአካል አኩልሙስሊም የሌላው ያለው አካል ወንድም ነው አሉ ፈረንጅና አፍሪካውያን ሊሆን ይችላል አረብና ፈረንጅ ሊሆን ይችላል ማንም ማን ሙስሊም ከሆነ ወንዱ ለወንዱ ወንድም ነው ሴቷ ለሴቷ እህት ነች ይብ ላ የሊሙሁ እዚጋንግ በዶማም بس كلهم تنبوار وين بجز لا يظلمه لا يظلمهم تبرم تنبوار لا يظلمه كهنا أي بدي له منه, منه بدون ما كان ببنو لا يظلمه مسلم لا مسلم وند مسلم هنا سو وند مس وند وند يوارى من يكال هنا بكر أي بدي لا يظلمه أي بدي له بلنا من ولا يكذبه أي واشوم ما ولا يحقره عسانا سنان ይሄ አንዱ ትርጉም ነው ወይም ላየሊምሁ እንዳይበድለው ን ሙስም አንዱ ሙስሊም እንዳይበድለው ላም ነው ላየሊም እንዳይበድለው ወላ የም ወላ የክذብሁ እንዳይዋሸው እንዳይቀጥፈው ወላ የሕቅርሁ እንዳያሰናንሰው አንድ ሰው ሌላውን አሰናንሰው ካየ ኪብር ይባላል ይ ኩራት ይባላል ኩራት ማለት ሐቅን አለመቀበል ሰውን አሰናንሶ ማየት ይሄ ኪብር ይባላል ይሄን እንዳያደርግ ስኩን አገዝናነበው ማለት ነው እ ዶማ ገ ስናነበው ደግሞ አይዋሸውም አይበድለውም አያሰናንን ሰውም ለምን ወንድሙ ነውና ማለት ነው አተቅዋ ሀ ሁና አሉ ነቢዩ ለ ላት ወሰላም አላህን መፍራት የሚባለው በጀላብያ በተለያዩ ጥምጣሞች እና ኮፊታዎች ወይም ደግሞ በመቅለስለስ አይደለም አላህን መፍራት ማለት እዚጋ ጋ ነው ብለዋል እዚህ ከላይ እንዳይመስል ውስጥ እቀልብ ላይ ልብ ውስጥ እቀልብ ውስጥ ነው ያለው አላህ መፍራት ውስጥ ከፈራ ዛሂሩ ምንም አይደለም ዛሂሩ ገላጭ ነው የውስጥን ይገልጻል እንጂ ሌላ ነገር የለውም። አላህን መፍራት ማለት እዚ ጋ ነው እዚ ነው ሶስት ጊዜ ተናገሩ ነቢዩ አለይሂ ሰላቱ ሰላም በተናገሩ ቁጥር እጃቸውን የቀሰሩወልባቸው ማለት ነው ይሄን ካሉ በኋላ ቢሐስቢ አሉ ለሰው ልጅ በቂው ነው አሉ ለሰው ልጅ በቂው ነው ሚንሸር ከተንኮልና ከመጥፎ ተግባራት አንየሕቂረ አካሁል ሙስሊመ ሙስሊም የሆነውን ወንድሙን አስተናንሶ ማየት ሙስሊም የሆነችውን እህቷን አሰናንሳ ማየቷ በቂው ነው በቂዋ ነው አሉ። ሱብሃንአላህ። ሌላም መንጀል ያስፈልግም ለጀሃነም ኩማታቸው ነው። ይሄ በቂ ነው ከዚህ በላይ ምን ያስፈልጋል? እንኳን ጨምሮበት ለማለት ነው። ኩሉል ሙስሊም አሉ። ማንኛው ሙስሊም አለ ሙስሊም በሌላኛው ሙስሊም ላይ ሐራሙን ክልክል ነው አሉ። ምን ክልክል ነው ማለት? አይ ሐራሙን ደሙሁ ማለት ነው ደሙሁ ተፍሲል ይባላል። ደሙሁ ደሙን ማፍሰስ መግደል መጨፍጨፍ መዘለም መበደል ክልክል ነው ወማሉሁ ንብረቱ የአንድ ሙስሊም ንብረት መዝረፍ መቀማት አይቻልም ሐራም ነው ወዕርሁ ክብሩ እከሊት ብለን ስሟን ማጉደፍና ክብሯን ማጥፋት አይቻልም እከሌ ብለን ስሙን አንስተን እንዲህ ያለ ነው ብሎ ክብሩን ማንሳትና ማበላሸት አይቻልም ሀታ ጥፋተኛ እኳ ቢሆኑ ጥፋታቸውን በሚያርምና በሚታረምበት መልኩ በሚስጢር ሊመከሩ ይገባል ነው በሚስጢር ተመክረውና ተነግሯቸው አሻፈረኝ ያለ ሰው ነው በአደባባይ ሊነገረውም እርምጃ ሊወሰድበትም የሚችለው ማለት ነው ስለዚህ አንድ ሙስሊም በአንድ ሙስሊም ላይ ያለውን መብት ይገልጻል ብያችሁ ነበረ ርዕሱ ላይ እና አንድ ሙስሊም በሌላኛው ሙስሊም ላይ ሐራም ነው ደሙንም ማፍሰስ ንብረቱንም መዝረፍ ክብሩንም ማዋረድ ክልክል ነዋል ሙስሊም ያላ ደለውስ ሙስም ያላደለውንም ቢሆን ያለ አግባብ መበደል ማሰቃየት ገንዘቡን መዝረፍ አይፈቀድም ነገር ግን መካላይ እንዲህ ያለ ወንጀል ክልክል ነው ስንል ሌላ ላይ ችግር የለውም ማለታችን አይደለም መካላይ ያለው ከበድላለ ማለት ነው አሁንም ሙስሊም የሙስሊምን መውሰድ ይከብዳል ማለት እንጂ የማንንም ቢሆን መብት መጣስ ማዋረድ ዝቅ ማድረግ የማንን ንብረት መቀማት የማንንም ደም ማፍሰስ አይፈቀድም ኢላ ቢሐቅሃ በአግባቡ ቢሆን እንጂ ነው በአግባብ ከሆነ መንግስት በአግባቡ ፍትህ በተሞላ መልኩ የሚወስደው እርምጃ አለ ግለሰብም ቢሆን አግባብ በሆነ መልኩ የሚወስደው እርምጃ አለ ወይ አቀብቱም ፈአቀቡ ብምስሊ ማቅብትም አንድ ሰው ችግር ካደረሰባችሁ በዛ በችግሩ ልቀጡ ከፈለጋችሁ ልትበቀሉ ከፈለጋችሁ እንደ እንደተበቀላችሁ ከዛ በላይ ግፋተዋልዋ ይላል አላ ይ ስለዚህ አንድ ሰው እጅ ላይ ከመታን እጅ እንመታለን ው አልአይኑ ቢይኑ ን ቢንን እንደሚለው ማለት ነው የዛኑ ያክል ነመመለሰ ያለብን ማለት ነው እጥፍ ድርብ ማድረግ አቅም አለ ጉልበት ብሎ እጥፍ ድርብም አይደረግም መጀመሪያ የሙስሊም እንደማፍሰስ ክልክ ነው ብለናል ግን የተደበደበ ሰው ሰው ተመታሰው መቸም አፉ ማትም ይችላል ግን መበቀልም ደግሞ መከላከል ሙሉ ስልጣን አለው የመከላከል በሚችለው መንገድ መከላከል ይችላል ግን ከአቅም በላይ ከሆነ ደግሞ ምላሽ መስጠት ይገደዳል ስለዚህ ያን ጊዜ ደሙን ቢያፈሰው ችግር የለም ማለት ነው ነገር ግን ዝም ብሎ ለምን ተፈጠርክ ወይም ስልጣን ብሎ ወይም ወገን ብሎ ወይ ሀብት ብሎ አንድ ሰው ሊዞልመው ሊበድለው አይገባም አንድ ሙስሊም በአንድ ሙስሊም ላይ ደካማም ሆነ ጠንካራም ሆነ ወንድም ሆነ ሴትም ሆነች መብቱ የተከበረነው ነው ነው የሚለው ኢማሙ ሙስሊም የዘገቡት sahih ዲስ ነው እዚህ ሐዲስ ላይ አንድ ትልቅ የምንወስደው ነገር ቢኖር ነብዩ አለይሂ ሰላቱ ሙስሊም ለሙስሊም ህብረተሰቡእር ስበርሱ ሊያሟላቸው የሚገቡ መብቶችን መናገር ብቻ ሳይሆን በተጨባጭ መሆን ያለበትን ነገር እየገለጹልንና እያብራሩልን ነው ማለት ነው ላየቅተስሩ ረሱሉ ከሪሙ ለ ላሁ ለህ ወሰለም ቢተእኪድ አልኡዋህ አልእስላምያ እስላማዊ የሆነውን ወንድማማችነት ማጠንከርን በማጠንከር ላይ እንደ ዝም ብሎ እንደ አጀንዳ ብቻ ማንሳት አይደለም ከሽዓር ይሄ ነገር ከባር ነገር መሆኑን እንደ አጀንዳ ብቻ ማንሳት አይደለም በል ዩሒጡሃ ቢአዋሚረ ይህም ፈጽሙ ወነዋሂን ይህን እንዲያሰሩ በመከልከል በማዘዝ ያጠናክሩታል አለት ተጃአሉሃ ሐቂቀተን መልሙሳህ በይ አፍራድ ጅተማ ስሊም በይነ አልሙስሊም ሙስሊም በሆነው ህብረተሰብ በነፍስ ወከፍ ሁሉም ተጨባጭ የሆነ ወንድማማችነትን እህትማማችነትን እንዲተገብር ያዙታልም ይከለክሉታልም ማለት ነው ከዚህ መካከል አሁን የተጠቀሱት ነጥቦች ናቸው በጣም ስር ወጉ እዚህ ደረጃ መደስ ከቻል በቃ እስላማዊ ወንድማማችነትን በጣም ተጨባጭ አድርገን ይዘነዋል በመሐከላችን ክፍተት ሊመጣ አይችልም ወንድማማችነታችን በጣም ተያይዟል ተሳስሯል ማለት ነው እንዲሁ ዝም ብሎ እንዲህ እንዲያለ ወንድማማችነት እስላም እንዲህ አንድ ያዛል ምናምን እየተባለ መወራትና መፎከር ብቻ አይደለም መፎከስ ብቻ አይደለም በተግባር ተጨባጭ አድርገን ማሳየት አለብን ነው ይህን ሐዲስ ኢማም ብኑ ሓጀር አልሃይተሚ የተባሉ ታላቃ ሊም ምን ይሉታል ታል ሓዲሱን ፈዋኢድ ጥቅሞቹ በጣም የበዙ ሓዲ ነው ይሉታል። ታል ሙሺሩን ላ ጁሊ አልመባድእ ወልመቃሲድ በዚች ህይወታችን ልናስበውና መነሻ ልናደርገው ወደሚገቡ ዋና ዋና ነገር ጠቃሽ ነው አሉ በል ሆ ዕንደ ተአሙል አሉ ንደ ተአሙል ትርጉሙን አስተውለን ስናየው አሉ ወፈህሚ መግዛ መልእክቱን ያካተተውን ስንረዳው ሐዊን ሊጀሚዕ አህካም ኢስላም አሉ የኢስላም ብያኔዎችን ያካተተ ይመስላል አሉ መንጡቀን ወመፍሁማ ባይሆን በግልጽ የተናገራቸውም አሉ በመፍሁምም መፍሁም ማለት ውስጥ ተጨባጩ ግንዛቤ የምንወስደው ነገር ማለት ነው ለምሳሌ አንድ ሰው ለራሱ የሚወደውን ለሰው መውደድ አለበት የሚለውን ንግግር ስንወስደው መንጡቁ ለራስ የወደከውን ለወንድህ ሙደድ ነው ለራስ የወደከውን ለእህትህም ሙደድላት ነው ይብ እዚ ጋር መፉሙ ምን አለ ደግሞ ለራስህ የምጠላውን ለእህትህም ለወንድምህም ጥላ የሚል ደግሞ መፍሁም አለ ውስጡ ግልጽ ነው ለአንተ የምጠላውን ለሌላውም ጥላ ይሄ መፍሁም ነው መንጡቁ ግን ለራስ የምትወደውን ለዛኛው ውደድ የሚለው ነው እንዲህ ያሉ ነገሮች እና ይሄ ሀዲስ ወላይ ቢዕባዱኩም ማላ ቢዕ ባዕድ የሚለው ለምሳሌ ስናይ አይሽጥ ሲሉ ምንድነው ዝ መልእክቱ በቀጥታ አንዱ አንዱ ላይ መሸጥ የለበትም አንዱ ሊገዛ ቀርቦ አንዱ በቶ ማጭ የለበትም ለምሳሌ መቶ ብር ሊገዛው ያሰብኩት እቃ ሌላው ይመጣና እኔ መቶ ሀምሳ ከሆነ ይላል ምንፈልጎ ነው ይሄኛው ገዥታ አረግ ይሄ ቃ ውድ ነው ማለት ነው ብሎ አምሳዋን እንዲጨምር ማለት ነው ሊገዛ ፈልጎ እኮ አይደል የሚያኛው እገዛው ለሚለው ይሄኛውን ጓደኛ የጓደኛውን ግብይት ለማሞቅ ነው ይሄኛውን ለመሸወር ነው ያም ወንድሙ ነው ይሄም ወንድሙ ነው ምናልባት ያሻጩ የስጋ ወንድሙ ሊሆን ይችላል ይሁን ይሄኛው የወንድማማችነት የዲን ወንድሙ ነው ስለዚህ ወንድማማችነት ላይ አንዱ አንዱን ማብለጥ የለብንም ወንድምን እኩል ነው የምንወደው እህትን እኩል ነው የምንወዳቸው እንሻላ ያው ሁሉም ለአላህ ባሮች ሆነው እስከተገኙ ድረስ ማለት ነው ስለዚህ ሲገዘም አንድ መቶ ያጭበርብርበትና ዋጋ ያስበላው እኔ ገዛለሁ እያለ የማይገዘውን የሚገዛኝ ቢሆን ራሱ ያኛው ሲለቀው እንጂ መግዛት ያለበት ጫረታ እስካልቀረበ ድረስ እቃው ማጫረት የለበትም ለጫረታ ከቀረበ የታወቀ ነው አጫርቶ ትልቅ ዋጋ ያመጣው ነው የሚወስደው ይሄ ይቻላል ለጫረታ ያልቀረበ ንቃ ግን እኔ ልገዛ ተነጋገርኩኝ ሌላው መቶ ገዢው ነው መቅረብ ይህን ያህል ሰጣሃለሁ ነው ማለት አይቻልም እዚህ እንደም ያልጨመረው ወላ ይخطب على خطبه اخيه አንድ ሰው አንድ ትንህት ሊያጭ ለሚስትነት ሲገባ ሁን ብለው በገንዘብ የሚያጭበረብሩ አለውኮ ገንዘብ ከፍለው በላይ በታች ብለው ወይ አንድ ወንድሟን ወይ አንድ አጎቷን ይጠልፉና አሳምንልን ይላሉ ያኛው እንደገባ እያወቁ ማለት ነው በጣም ሚያሳዝን ነብዩ አለይሂ ሰላቱ ወሰለም ግዚያው ምንድነው አንድ ወንድም ለማጨት ገብቶ ከሰማህ አንድ ሙስሊም ወንድም እንዳትገባ ገባ ነው ያን ሰው እስከሚመልሱት ወይሱ ትቻት አለ ካሁን በኋላ አልፈልጋትም እስከ አላለ ድረስ እንዳትጨመር ነው ያሉት በሀገራችን ግን አብዛ አይጠወሽ የሚነሱት በማጨት ዙሪያ ነው በግልጽ ማቀዩ ያጎታሞች ልጆች እንደ ወንድማማችም አይጠፋም ግን ራቅ አርገ ልንገራችሁ ብየ ነው አንዱ ያጫትና አንዱ ኔን የማጫት ኔን ተፎካክረው ተፎካክረው እግዲያ ይደረሱም አሉ ከዛ ወዲህ ሰርግህ አልመጣ ሰርግ እንዳመጣ የተባባሉ አሉ የምናቀው በተጨባጭ ማለት ነው ሸሪዓችን ምን ይላል ብለው ግን ወደ ሸሪ አልመጡም ሁለቱም ወላ የክጡብ ላ ክጥበት የአን ያለውና ማነ የቀደም ወከል ላስ ጨርስ ሳቅ የገባበት ችግር የለም ሲያቅማቁም አለበት የገባው በዚ ጊዜ ንበመ ነውላስ ትክክን አውርተው የሁለተኛው የተደረበው መውጣት አለበት ማለት ነው የመጀመሪያው መጨረስ አለበት ለምን ወንድም አይሆንም የእናት አባቱ ልጅ ማለት ነው አንዱ ያጫትና አንዱ ማግባት አይከለከልም ከተዋት ማለት ነው ካልተዋት ግን መደረብ አይቻለም ነው ስለዚህ ይሄ ሀዲስ አጠቃላይ ብዙ ነው ረጅም ነው ሀዲሱ ዛ ቦታ ላይ ሁኖም ግን ወሳኝ ወሳኝ የተባሉ ነገሮችን በቀጥታ እንደገና ደግሞ በተዘዋሪም። ሐዲቱ በርካታ ነገር ናካቷል ሲሉ ገልጸዋል ነው እንንጣ ላተሓሰዱ ትንሽ ቃላቶች ከበድ ስለሚሉ ልተንትናቸው ናቸው ማለት አረበኛው ቃል ላተተሓሰዱ ነበረ። ላተተሓሰዱ ሁለት ነበር አንዷታ ተጥላ ላተሓሰዱ ለምን ወደቀች ተኽፊፈን ሊልአልሱን ለምላሳችን እንዳይከብድ ነው ላተሓሰዱ ማለት ይቀላል ላተተሓሰዱ ከማለት ግን ትርጉሙ ሁለቱም ችግር የለበትም بمعنى لا يتمنى بعضكم ዘዋለ نعمه بعض ማለት ነው ከፊላችሁ የከፊሉ ጸጋ ተወግዶ ወደሱ እንዲመጣ አይፈልግ ነው እንግዲህ ሁለቱም ክልክል ነው በነገራችን ላይ የወንድማችን ጸጋ ከሱ ላይ ተነስቶ እኔ ጋር እንዲመጣ መፈለግም ቢሆን አይ እኔ እንደው እኔ ጋር ባይመጣም ከሱ ብዬ መመቅኘትም ራሱ ክልክል ነው ሰው ጤና አለው የሱን ጤና ምነው አላህ ቢያነሳበት እንመኛለን አይደል ብዙ ጊዜ ያገጥማል ይሄን ነገር ሀብት ካለው ለሱ ባይሰጠው እንላለን የሱን ሀብት ነው ጋር ያመጣው እንላለን አይ መላኛ ቤት ገንዘብ ነከለ ቤት ይላል እኮ ምን እያለ ነው ለእሱ አይገባውም ነበር ይሄ ገንዘብ ወዴን የመምጣት ነበረበት ወይ ያለ ነው አላህ ተሳሰቶ አዛ ቦታ ማስቀመጡ ኮ እያለ ነው ምቀኝነት ከባድ ስህተት ወንጀል ከመሆኑ ባሻገር አላህ ሱብንሁ ወተላ የወሰነውን ውሳኔ እየተቃወም ነውያ ቀደር ውስጥ ይገባ ለምን እከሌ ሀብት ይገባዋል አላህ ወስነዋል እከል አይገባውም ወስነዋል እከል ጤና ይገባታል ወስነዋል ከልታ አይገባትም ወስነዋል የዛን ሰው የጤና የዛን ሰው የመልክ የዛን ሰው የቁመት የዛን ሰው የውፍረት የዛን ሰው የባህሪ እኔገባ ደረገው ብለ መመኘት ወይም ባነሳበት ማለት አይቻልም። ክልክል ነው እዚ ጋር እንደውም በርካታ ሀዲሶች አሉ የሚያስጠነቅቁ ምቀኝነት የእኩሉ ሐሰናት ከማ ተእኩሉ ናሩ አልሓጦብ እሳት እንጨትን ለቃቅማ እንደምትበላና አመድ እንደምታደርገው ምቀኝነትም የያዝነውን መልካም ስራ የሰራ ያገኘነው መልካም ስራ ያወድመል ተብሏል ይብ ነጀሽ ብሏል ላተናጀሹ የሚለውም እንደዛው ላተተናጀሹ ነው ለተፊፍ ላተናጀሹ ይልታል ነጀሽ ማለት ኺዳ አንድን ሰው መክዳት ወይም ማታለል ወይም አልርቲፋ ከቋንቋ ፍቹ የቋንቋ ፍች እርቲፋ ወይም ኪዳዕ ማለት ነው አንድ ሰው ማታለል ካታለል ወይም ደግሞ አንድ ነገር ከፍ ካደረግ ተናጅሽ ይባላል ሸሪዓው ፍቹ ከቋንቋዊ ፍቹ ወሰድ ያርጋይ ተወሰነ ነገር ስለዚህ በሸሪዓ ደግሞ አን የዚድ ሲልዓቲን ዩናዲ ለይሃ ፊሱቅ ወናዊሂ ወላ ረበተ ለሁ ፊ ሽራይሃ አይሉታል በልየቅሱዱ አንየዱረ አንድ ሰው ቃል ይገዛ ሲል ይሄኛው ይመጣና ከፍ ያለ ዋጋ ይጠራና እኔ ገዛዋለ ይላል ለምን የዛኛው ሰው ሊገዛ የቀረበው ሰው ዋጋ ጨምሮ እንድወስድ ው እርቲፋዕ የሚለው ቋንቋ እዚህ መጣ ዋጋ አስጨመረበት አስበላው አስቦጨቀው ይባላል ሲቀጥል لا تباغضوا ማለት لا ነው አሁን ይሄም ያው لا አስባበት اسباب ማለት ነው ለጠብ የሚያدرس ምክንያቶች በመፈጸም ወደ ጠብ አትምጡ ማለት ነው ምክንያቱ ሲፈጸም ነው መጀመሪያ የሚመጣው ዝም ብሎ ጠብ አይመጣም። ባይመጣ የሚያጣላን ነገር አትስሩ መጀመሪያ አንድ ሰው እከል እኮ እንዲህ ያለ ነው እከልት እንዲህ ያለች ናት እያለ ያብጠጥላል አይደል ይሄ ሀሜት ነው ክልክል ነው በለለበት ቢሰማ በፊት ውስጥ ቢናገር ጠብ ያመጣል አይደል ያጋድላል የታየኝ አንቀጣፊ የታየሽ አንቀጣፊ ና እርምጃ ለመውሰድ ይሞክራል እዚ ጋ ምን ሆነ ላተባቀዱ ማለት እንደዚህ ለጠብ የሚዳርግን ነገር ካፋችሁ አይውጣ ማለት ነው አትናገሩ አትስሩ ማለት ነው ጠይብ ላተዳበሩ ወላተዳበሩ ስላለ እዚህም ላተተዳበሩ ነው ለተክፊት ወድቃል ብያቸኋለሁ አተዳቡሩ አልሙሳረመቱ ወልሂጅራን ተዳቡር ማለት መራራቅ ወይም ጀርባ መዟዟር ይሉታል ጀርባ ባይዟዟሩም እከነከኮ ጀርባ ተዟዘረዋል ይባላል ፊትለፊት ቢታያዩም ለምን ውስጣቸው አይገናኝም ወሬያቸው አይገጥምም ስራቸው አይስማማም ባልናሚስም ቢሆኑ አንድ ቤት ቢቀመጡም እነሱ ከተኳረፉ ስንት ጊዜያቸው እንላለን ጀርባ ከተዟዟሩ ስንት ጊዜ እንላለን ፊትለፊት አይገናኝም ጭራሽ ማለት አይደለም ፊለፊት ሊቀመጡም ይችላሉ ግን ውስጣቸው እስካልተግባባ ወሬያቸው እስካልተጣጣመ ድረስ ተዳቡር ይባላል እዛው ላይ ኮርፊያም ካለ ደግሞ ሂጅራት ይሄን አታድርጉት ተቃጡዕ ማለት ነው ቢማዕና ላተተቃጡዑ ማለት ነው አትቆራረጡ ማለት ነው ባልና ሚስትም ይሆኑ ጎረቤቶችም ይሆኑ ወንድማማችም ሆኑ ሙስሊም ለሙስሊም ራሱ ማንኛውም ማለት ነው ላ ላየትሩክ ላ ኑስረተሁ አንድ ወንድሙን አያዋርደው አሉ ላ ማለት ለውርደት አይስጠው እዚ ጋ ከፍ ያለ ፖለቲካ አላ አሁን ላይ ይተሰራ ያለው አለመልእስላሚ እይተሰራ ላ የክልሁ ኑስረተሁ አንድ ወንድም ሲጨቆን ሙስሊም የሆነ ሙስሊም ሲጨቆን እንኳን አንድ ሀገር አይደለም አንድ ሙስሊም ሲጠቃ ሲጨቆን እርምጃ ሲወሰድበት ያለ አግባብ እንዲህ እያያችሁ ዝም አትበሉት በገንዘብ የሚረዳ ከሆነ በገንዘብ እርዱት በጉልበት የሚረዳ ከሆነ በጉልበት እርዱት አቅም እያለን መርዳት እየቻል በጉልበትም ቢሆን ጥላት ሲጨፈጭፈው ሌባ ሲዘርፈው እያየን ዝም ብለን የምንሄድ ከሆነ ተጠያቂዎች አላ ስብን ታላ ፊት ላ የትሩክ ኑስረተሁ ንደ ቅያሚ ቢልአምር ቢልማዕሩፍ ወነሂ አንን ሙንከር በጥሩ የሚያዝ ከመጥፎ የሚከለክል ለምሰ አሊም እንበል ሐቅን የሚናገር ባጥልን የሚያወግዝ አልም ካለ በወዳ በወዲ ስም ይወጣለታል ያዋሩታል ሊያስሩትም ይሞክራሉ ያን ጊዜ እያያችሁ ዝማት በሉ እናንተ ህብረተሰቦች ሙስሊም ወንድማቸው እኮ ነው በጥሩ ስላዘዘ ከመጥፎ ስለከለከለ ብቻ ጥቃት እየደረሰበት ነው ስለዚህ ከዑለማዎቻችሁ ጎን ቁሙ ማለት አንድ በኩል ከባለስልጣኖቻችሁ ጎን ቁሙ መቸ ፍትሐዊ በሆኑና ጥሩ በሚናገሩበት ሰዓት ማለት ነው ኮሚቴዎች ሊሆኑ ይችላሉ ኮሚቴ በመሆኑና ፍትህ በማስፈኑ የህብረተሰቡን ሀቅ በማስከበሩ ጥቃት ሊደርስበት ይችላል ስለዚህ ከጎኑ ቁሙ ነው አንድ ሀሰው ገንዘቡን ሌባ ወይም ዱር ቀምቶት ክስ መስርቶ እየተሯሯጠ ካያችሁ እርዱት በምትችሉ ነው በጽሁፍም ይሁን ባለስልጣን በማናገርም ይሁን በምስክርነትም ይሁን በማንኛውም ተባበሩት ማለት ነው ስብንላህ በምንችለው ነገር ነው ላ የክዚብሁ አሉ አንድ ሙስሊም ለአንድ ሙስሊም አይዋሸው አይቅጠፈው አሉ ምን ማለት ነው እውነቱን ይንገረው ማለት ነው መነገር ያለበት ነገር ከሆነ እውነቱን ይንገረው አይሸውደው መደበቅ ካለበት መዋሸ ሳይሆን ይ መናገር ስለማልፈልግ በው ምስጢር ነው ይበለው አለቀ ግን ገልብጦ ያልሆነ ነገር መዋራት የለበትም ላ የክብሁ ቢማዕና ላ ይክብርሁ ቢአምር አላ ክላፍ ዋዕ ተጨባጭነት የለለው እንካስላንቴ ወይም ተረታተረት አይንገረው ጠቃሚ ነገር ንገረው እንጂ እውነቱ ነገር የንገረው እንጂ ማለት ነው ቅጥፈት ነገር አይንገረው ወላ የሕቅርሁ ላ የስተስር ሸእነሁ የአንዲን ሰው ማንነቱን አሰናንሶ አየው እኔ ከከል ይበልጣሎሃ ይበል ለምን እጅግር የለለው ይሁን አጭር ይሁን ጥቁር ይሁን ቀጫጫ ይሁን እኔ ከሱ ይሻላለሁ ማለት የለብንም አካል ስላለን መልክ ስላለ ምን ስላለ ላ የሰው ልጅ የሚባለጠው ለአላህ ባለው ቀረቤታ ብቻ ነው በተቀዋ ነው ከዛ ውጭ ፈረንጅ ቢሆን አረብ ከተራ አፍሪካ አይበልጥም። ከሚስኪ ነው በከለር እና በዜግነት ወይም በተለያዩ ነገሮች ይበልጣለሁ የሚል ከሆነ ተሳስቷል መብለጥ ከፈለገ ቢተዋ ነው ቢተቅ ላህ ዘ በመፍራት ብቻ ነው ሊበልጥ የሚችለው አንድ ሰው ልጅ ማለት ነው ሌላ በሀብትም ሆነ በምንም በለጥኩ ቢመስለውም ለጊዜው አይበልጥም ስለዚህ አንድ ሰው አንድን ሰው አያሰናንስ ላይስተስር ሸዕነሁ ወየዕ የአንድ ሰው ደረጃውን ዝቅ አድርጎ ማየት የለበትም ወይም ደግሞ አያዋርደው ማለት ነው ክብር ያለው መሆን ቢያቅም አያዋርደው ወይም ደግሞ ዝቅ አድርጎ ማየት መመልከት ራሱ የለበትም ማለት ነው ሰፊ ነው አረበኛ ቃላቱ ይብ እዚጋስቢስቢም ር ሚነሸር ያሉት ነው የክፊ ሚነሸር አንየሕቅር አካሁ ቢማዕና ይሄ ወንጀል ከባር ነው መክበዱ ሌላም ወንጀል አያስፈልግም ሆን በቂ ነው ማለት ነው እንግዲህ ምቀኝነት በቁርኔ የተወገዘ ነው በጭሩ ሀዲሱ ሰፊ ነው مكاينت بشري عشني تكالكالا نو عم يحسدون الناس على الله سبحانه وتعالى سواتني مكاينالو أن ندي على ما تاهم الله من فضله الله كاتروفاتو بسات عشو نجر يمكاينالو لمكاين اي جبات طيب ود كثير من الناس ما ود كثير من اهل الكتاب لو يردونكم من بعد ايمانكم كفارا حسدا من عند انفسهم مال ابزهاين كما صحاب على እናንተን ካመናችሁ በኋላ ወደ ካህነት እንድትመለሱ ፈለጉ ተመኙ ይሄ ሁሉ ምቀኝነታቸው ነው እነሱ እናንተን መከተል ሲገባቸው እነሱ ለምን ሙስሊም ሆኑ ለምን አማኝ ሆኑ ለምን እንደኛ ካህሪ ያልሆኑ ብለው ሊመልሷችሁ ተመኙ ይላል አላህ በጣም የሚያሳዝን ነው ይሄ ሊሆን አይገባም ይሄ ደግሞ ምን ነው ከራሳቸው የመነጨ ነው ነው የጀሃነም ነህ ብሎ አላህ Subhanahu Wa Ta'ala ሲወስንበት እንግዳው ማለ ብቻ የዛች ሰዓት ማለ ገባትም ባሮችን ይጀልህም ገባዋላ ዛቻ ነህ አላህ ግን ምን አለው ሞከር አለው አትችልም የአንተን ያንተን ተከታዮችን ያንተን ባሮች ይዘት ሄዳለህ የኔን ባሮች ግን ጽድት ያሉ ባሮችን ግን ላ አትችልም አለው ጠይብ ነቢዩ አለይሂ ሰላቱ ወሰለም ምቀኝነትን በዚህ ሀዲስ ብቻ አይደለም ያወገዙት ሌላ ያወገዙበት ሐዲስ አለ ምን ይላል መሰላችሁ ደበ ኢለይኩም ደዋኡል ኡመሚ ቀብለኩም አሉ ከናንተ በፊት የነበሩ ሰዎች በሽታ ወደናንተ እየተንኳተተ ተመጥቷል አሉ እ መጥቷል አሉ እሱ ምንድነው ሲሏቸው አልሐሰዱ ወልበግዳ ጥላቻ ጠብ ምቀኝነት አሉ አልበግዶ አሉና ሄል ሓሊቀቱ አሉ ምቀኝነት ጥላቻ ሄል ሓሊቀቱ ላጭታ ነች አሉ ላጭታ ሲባል ደግሞ ፀጉር ዲን ማለት ነው ላሓሊቀት ሻዕር ፀጉር ምትላጭ ማለት ሳይሆን ልክ ፀጉርን ላጭተን ላይ እንደምናነሳው እንደዛ ዲናችንን ከኛ ላይ ጋፎ ቢኖር ምቀኝነት ነው ጥላቻ ጠብነው አሉ ፊማርዋሁ አቡዳውድ አቡዳውድን በዘገቡት ዲስ ይህን ሐዲስ በተብራራ ዘግበውታል እያኩም ወልሐሰድ አደራችሁ ምቀኝነትን ፈእነልሐሰደ ምቀኝነት የእኩሉልሐሰናት ከማተእኩሉን እናረ አልሐጧብ አዊልዑሽ እሳት ሰደድ እሳት ታታ ሀገራችን ሰደድ እሳት እንለዋለን ጫካ ሳረ ጫካ ካለ እሱ እሳት ሲለክሱበት እንዳለ ሩጫው እኳ ቀላል አይደለም መብላት ብቻ አይደለም አመድ ማድረግ ብቻ አይደለም ሩጫው አገሩን ያደርሰዋል በአንድ ቀን የቀትር ሰዓት እንደሚባለው ማለት ነው ስለዚህ እንደዛ ነው የሚበላው መቀኝነት መልካም ስራችሁንና አደራችሁም ብለዋል የኔን ኡመቶች የቀደም ሰዎች በሽታ ሳይነካቸው አይቀርም ማለት ነው ቢዩ አለ ኡመቴን ሳይነካ አይቀርም ዳኡል ኡመም አሉ የቀደም ሰዎች በሽታ ቃሉ ያ ነቢይ አንተ የአላህ ነብይ ሆይ አሏቸው ወማ ዳኡል ኡማም የህዝቦች በሽታ ስትሉ ምን ማለት ነው ሲሏቸው አልአሸር ወልበጦር አሉ አልአሸር ወልበጦር ኩራት ነዋ ኩራት ከኔ በላይ ማን አለ ሐቅን ራስን ከሰው በላይ አድርጎ ማሰብ አሉ ሱብሃንአላህ ትክክለኛ አላህ የሚፈራ ሰው ዝቀ ዝቀም ግን ከአላህ ድን በራቀ ቁጥር ራስን እያካበደ የሚሄደው يا ميجر من أجرنو. والتكاثر والتنافس في الدنيا دنيا لا ينيبلت تنيبل فككر شكر من الدنيا بدنيا بآخر سبال وصاروا إلى مغفرة من ربكم سبالو، بدنيا شكر من الدنيا بعلى ما أشنا عندنا هبت ما أني مهون لبني بيني على سبحان الله والتباغض والتحاسد له متعلات من مكان حتى يكون البغي ثم الهرجال له برس. ድንበር መተላለፍ እስከሚከሰትና ከዚያም አልፎ መጋደል እስከሚደርስ ድረስ ይሄ በሽታ ይገባባቸዋል ብለው ገልጸዋል በገንዘብ መራወጥ በዱንያ መራወጥ ዱንያን በቀልባችን ማስገባት አደጋው ቀላል እንዳይመስለን ህይወታችን ያጠፋል እርስ በሳችን ያጫርሰናል ማለት ነው አሁን በዓለም ያሉ አገራቶች እንደምተዋቸው እኔ በልጥ እኔ በልጥ ጥቅም ጥቅም ይብለጥ ጥቅም ይብለጥ በጥቅም ነው አሁን የሰዎች ህይወት እየተቀጸፈና እየተቀጨ ያለው ማለት ነው እንግዲህ ምቀኝነትን ሰፋ አድርገው አይተውታል ዕለማዎች መመቅኘት ከሰውየው ላይ ተነሶ እኔ ጋር እንዲመጣ መመቅኘት ይሄም ከባድ ወንጀል ነው አንዳንዶቹ ከዚህ ብሰው ደግሞ የሰውየው ብቻ ይነሳ እንጂ ማንም ጋር ይምጣ ይጥቀም ማይጥቀም ይላሉ ብቻ ከሱ ላይ ጤና ይጣ ይሄ ሰውዬ ብለው የሚመቀኙ አሉ ይሄ ደግሞ የከበደ ወንጀል ነው ተብሏል አንዳንድ ጊዜ ድል ላይ ሰውየው ቁራን ሲሐፍዝ በድኑ ሌቱን ቁሞ ቀኑን ሲጾም ሲታይ ልንመኝ እንችላለን ምኞት የሚባላል ልክ እሱ ይሄን አግኝቶ አላህ እንደወፈቀው እኔንም በወፈቀኝ የምንለው ነገር ከሆነ ይቻላል ይሄ በሐዲስም ተገልጿል ነብዩ አለይሂ ሰላሁ ሰለም መመቅኘት አይኖርም በሁለት ነገር እንጂ አሉና አንደኛ ገንዘብ አላ ሰጥቶት ገንዘቡን የሚያወጣ አንድ ሰቶት ሰጥቶት ሰቶት ሰቶት ቁርአኑን ሌት እየተነሳ እየቀራ ማም ተብሎ ተነግሯል እሱሱን መመቅኘት ሳይሆን የምንለሱ ለሱ እንደሱ ለኔ ማላህ በሰጠ ብሎ መመኘት ማለት ነው እሱ ከሆነ ይቻላል ወላ ይሕቁ መክሩ ይሕቁ ሰዩ ኢላ ቢአህሊ ነው ሰውን ለማስበላት ሰውን ለመዞለም የሚያስብ ሰው ለሰው ጉርጓድ ቆፈረ ራሱ ይወርቅባታል የሚባል ነገር አለ ማን ሐፈረ ቢራ ለአኺህ ፈቀድ ወቀ علیہ ሚባላል ለወንድሙ ጉርጓዴ ቆፈረ ራሱ ይገባባታል ነው እሰው ላይ ስንበድል ሰውን በመጥፎ ስናስብ እኛንም በመጥፎ የሚያስበን ይከሰታል ማለት ነው ለማንኛውም አንዱ አንዱን አይበድል ተብሏል ይህንን ጠንቅቀን ልናውቅና ልናከብረው ይገባል በአንዱ ሽያጭ ላይ አንዱ አይሽጥ ነው መርካቱ ከገባችሁ አንዱ ሊገዛ ሲገባ ናዝህ ናዝህ እዛ ናዝህ ታክስ ላይ ለምሳሌ ሽያጭ ሲባል እንደ እህል ወይም ልብስ መሸጥ ብቻ እንዳይመስል ታክስ ላይ ተደርድረዋል ታክሲዎች ያም ሊጭን ቀርበዋል እኔ የፈለኩት ቦታ እጄ መሳፈር መብቴ ነው ወረፋ ካለ መጀመሪያው ነው ያኛው ቀዳሚ ነው ካዋጣኝ ዘግባለሁ ካልጣመኝ ተዋለሁ አልገባም ግን ይሻሙባቸዋል ና ነጋግባ ና አረ በዙም በበቃቸው ወንዱ ሴቷን ያቅፋታል ይጣሉባታል እሷ ለሀጃዋ ቸኩላለች ይጣሉባታል ነ ዝግቢ ነ በጣም የሚያሳዝን ነገር አለ አንደኛ ሴቷን መንካትም አይችልም እንኳ ሊጣሉባት ያን ያክል ሁለተኛ የፈለገው ቦታ መግባት መብቱ ነው መብቷ ነው እነሱ መኪናችን አዘገጃቸው መቅረብ ብቻ ነው ያለባቸው እኔ ካልጫንኩ ለምን ሰው ታጉሩ አይውልም ይላል ለምን አንተን ካልፈለጉ ያኛው ይጫን ስለዚህ በሰው ላይ መሸጥ የሚለው ነገር እህልና ምግብ ላይ ብቻ እንዳይመስለን ነው ሁሉም ነገር ይገባል ይብ እንግዲህ ሙስሊም ለሙስሊም ሊያደርገው የሚገባ ነገር ወንድማማችነትን ማጠንከርና ፍቅር የሚያመጣን የሚያዛምድን ነገር መስራ አለብን ነቢዩ አለ ላት ወሰላም ደግሞ ለምን ፍቅር የሚያመጣው ነገር ለምን አልነግራችሁም አሉ መክረዋል የቀራቸው ነገር የለም አክሲሩ አሰላም ነው ያሉት ሰላምታን አብዙ ነው ያሉት አፈላ አዱልኩም አላማ ምንድን ነው እናንተ ላይ ፍቅርን የሚያመጣን ነገር ለምን አላመላከታችሁም አሉ አፍሹ ሰላም ብዙ ብለዋል ሰላምታን አብዙ አሉ አገራችን ላይ የሁለት ሰዎች መጣላት መገለጫው ምን ነው ከለኮ ሰላም ሳይለኝ አልፈኝ ሄደ ዘግቶኝ ሄደ ይዝጋቡና ዘግታኝ ሄደ ተዘግታ ይላል ከዛው ባ ነገሮች የተጠናከሩ ይቀጥላሉ ሱብሃንአላህ ስለ መዘጋጋት ሰላም አለመባባል ነቢዩ ለ ላ ሰለም ተሰላለሙ አፍሹ ሰላም ወሰሉ ብሌል ወናሱ ንያም ወሲሉ ልአርሓም ቀጥሉ እ ወሰሉ ብሌይ ወናሱ ንያም ሰውበተኛ በተነሳች ስገዱ አፍሹ ሰላም ሰላም ታብዙ በምናቀውም በማናቀም ሙስሊም ብቻ ሆን ካወን ሰላም እንበለው ገንዘብ ስላለው ሀብታም ስለሆነ ታዋቂ ስለሆነ ላ ሙስሊም ስለመሆኑ ብቻ ሰላም ተድሉ ጀነተ ቢሰላም በሰላም ጀነት እገባላችሁ ነው እና ሰውን ሊያፋቅር የሚችል ነገር ሰላምታ ነው የሚያጣላው ደግሞ ሰላምታ መዘጋጋት ነው ሌላው አንድ ሰው አንድ ሰው አያስተናንሰው ማለት መርዳት እየቻለ ጥሎታ ይሄድ ነው አላ ስብን ተላ ወኢን ደካሞች ድረሱል ካሏችሁ በድናቸው ጉዳይ ላይ ተዋርደው ተናንሰው ያሉ እርዱ ይካሏችሁ ፈለይኩም ነስር እነሱን መርዳት አለባችሁ ነው ይሄን ፖለቲካ ያልኳችሁ ስንቱ ሙስልም የተጨቆነው እስንት ቦታ ነው ውሙስም የሚንገላታው ያ ሙስሊም እያየን ዝም ማለት የለብንም በተለይ ረሱ ይ ሲ ድረሱ ይ ሲሉ ሱብንላህ ስሙን ጠርች የማዘልቀው ስንት አገሮች አሉ ሴት የምትረገጥበት ሙስሊም ለመሆኗ ብቻ ስለሰገዶች ብቻ ጌታዬ አላህ ነው በማለቷ ብቻ ሌላ ምንም ወንጀ ሳሰራ ምንም ሳትል በሀገሯ ላይ በሰው ሀገርም ላይ አይደለም በሀገሯ ላይ በዲናቸው ተጨቁነው ያሉ ስንቶች አሉ አላ ሰው ከሰው መብለጥ ምን ይፈልጋል መብለጥ ከፈለገና ካለበት በዲን ላይ በተቅባ ላይ መሆን አለበት እንጂ በገንዘብ ላይ መራወጡ እልቂትና ኪሳራእንጅ የሚያመጣው ጥቅም አያመጣም አላህም መፍራት ነው አተቆ ሁና ብለዋል አላ ስብን ተላ በሚገባ አውቀው ያዘውን በመስራት የከለከለውን በመከልከል ከሚሰሩት አላ ስብን ላ ያድርገን እያልኩ የዛሬው ደርሳችን በዙ ይጠናቀቃል ደርሱ በጣም ሰፊ ነበር መነሳት ያለበትም ተጨባጭ ነገሮች በርካታ ቢኖሩም በአንድ ቀን የሚያቅስላል ሁላችንም እናስተውል እንማር በተማርነ ቁጥር በወጥነ ቁጥር ኢማናችን እየጨመረ وَإِنَّ يك النسا يمات إن شاء الله جعلني الله وإياكم من الذين يستمعون القول فيتبعون أحسنه وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته